የአዲስ አበባ ከተማ አስተዳደር መካከለኛና ከፍተኛ አመራሮች የአዲስ አበባ ፖሊስ ያከናወናቸውን የለውጥ ስራዎች ጎበኙ ረዳሳጅን ፍጹም በቀለ ዘግቦታል ኢንስፔክተር አልማዝ እንደሚከተለው ታቀርበዋለች የአዲስ አበባ ፖሊስ አገራዊ ለውጡን ተከትሎ ያከናወናቸውን የሪፎርም ስራዎች በአዲስ አበባ ብልጽግና ጽፈት ቤት ምክትል ኃላፊ ና የፖለቲካ ዘርፍ ኃላፊ አቶ አለማየሁ እጅጉ የተመራ የከተማ አስተዳደሩ መካከለኛ አመራሮች ጎብኝተዋል የአዲስ አባ ፖሊስ ኮሚሽነር ጌቱ አርጋው ለጎብኚዎች ባደረጉት ንግግር የአዲስ አበባ ፖሊስ ከለውጡ ማግስት ጀምሮ የተሰጠውን ተልኮ ለመወጣት በርካታ ስራዎችን ከህብረተሰቡ ና ከሌሎች ባለድርሻ አካላት ጋር በመቀናጀት እየሰራ እንደሚገኝ አስታውሰው የወንጀልና የትራፊ ። አደጋን የመከላከል ስራ በቴክኖሎጂ አጋጅነት በልዩ ትኩረት እየተሰራ ይገኛል ብለዋል ባሳለፍ ነው አምስት አመታት እንደ ሀገር የተጀመረው የለው የሪፎርም ስራ በተቋማችን ውስጥ ከዚህ በፊት ህዝብ ቅሬታ ያነሳባቸውን ተግባራት በመለየት ለዚህ የሚሆን ስራ ሰርተናል አንዱ ቴክኖሎጂ ነው ያው ከተማችን ስማርት የሆነች ናት በአለም ካሉ ሀገሮች ከጄኔቭ እና ከኒውዮርክ ቀጥሎ ያለች ሀገር ናት ለዚህ ኩራት ይሰማናል ያን የሚመጥን ሰላምና ጥጥ ማረጋገጥ ደግሞ የእኛ ሀላፊነት ከግብኝቱ መልስ ለሰራዊቱና ለመካከለኛ አመራሮቹ የስራ መመሪያ የሰጡት አቶ አለማየው እጅጉ በበኩላቸው የአዲስ አበባ ፖሊስ ያከናውናቸው የለውጥ ስራዎች ይበል የሚያሰኝ መሆኑን ተናግረው የመዲናዋን ሰላም ለማደፍረስ የሚንቀሳቀሱ የጸረ ሰላም ኃይሎችን ተልኮ ለማክሸፍ ለተከፈለው የህይወትና የአካል መስዋዕትነት ልባዊ ምስጋናቸውን አቅርበዋል ባለፉት ና አራት ዓመታት ውስጥ በርካታ ኃይሎች አዲስ አበባ ላይ ትኩረት በማድረግ ሰርጎ በመግባት የከተማውን ሰላም ለማወቅ ከርቀትም ከቅርብም አቅዶ ሲንቀሳቀሱ ነበር ይሄ እንዳይሳካ የተደረገው በዋናነት የአዲስ አበባ ከተማ ፖሊስ አባላት አመራሮች ከሌሎች የጸጥታ አካላት ጋር በመቀናየት ከሁሉ በላይ ደግሞ ከህዝቡ ጋር በትብብር በመስራት ነው ዛሬ ደግሞ ያየ ነው ከራሴ ጭምር ያለኝ ፊሊንግ የአዲስ አበባ ፖሊስ እየሰራ ያለውን በተለይ ከቴክኖሎጂ ጋር በተያያዘ የጀመራቸው ስራዎች አናቀው ማለት ይቻላል እውነን ለመናገር ስራ ላይ ብቻ ፎከስ አድርገው በርካታ ሂደቶችን ሄደዋል ያነጋገር ናቸው ጎብኚዎቹን በሰጡት አስተያየት እንደገለጹት ከዚህ ቀደም ፖሊስ በዚህ ልክ በቴክኖሎጂ የረቀቀ ስራ እንደሚሰራ ግንዛቤ እንዳልነበራቸው በመግለጽ የተሰራው ስራ ለሌሎች የመንግስት ተቋማትም ጥሩ ተሞክሮ እንደሚሆን ገልጸዋል